ሰላም ወደ አዲስ ፋክት ቤተሰቦች የሚያዚ 18 2013 ዓ.ም ተመረ ተለታይ ዜናዎችን ይዘን መተናል በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን አብራችሁ በርካታ ንጹሐን ዜጎች የተጨፈጨፉበትና አሁንም ከስጋት ያልነጻው ኦሮሚያ ክልልን የሚያስተዳድረው መንግስትና ፓርቲ ግምገማ መቀመጣቸው ተገልጿል ግምገማውን የተመለከተ መረጃ እናቀብላችኋለን ከሰሞኑ የኢትዮጵያ ባንኮችን የአሯሯጠው ጉዳይ መፈጠሩ ተሰምቷል ባንኮቹን የአሯሯጠው ጉዳይ ምንድነው ምላሹን ይዘናል በአማራ ክልል በኦሮሞ ና አማራ ተወላጆች መካከል ተፈጠረ በተባለ ግጭት የሞት ሰዎች ቁጥር ምን ያክል እንደሆነ መገለጹንና ያያዥ ጉዳዮችን የምንነግራችሁ ይሆናል በጅማና በአማሮ የታጠቁ ኃይሎች ከፈቱት በተባለ ተኩስ ንጹሐን ስለመገደላቸው ታውቋል ዝርዝር መረጃውን ይጸናል ከሰሞኑ ሱዳን የግድቡን ጉዳይ ወደ ፍርድ ቤት ወስደዋለው ማለቷን ተከትሎ ከኢትዮጵያ ምላሽ ተሰጥቷል ምላሹ ምን እንደሆነ እነግራችኋለን ኢትዮጵያ ያወጣችውን ጨረታ መዝጋቷ ትሰምቷል ጨረታው በምን ጉዳይ ነበር የተዘጋው ስለምንድና ነው የሚለውን እንመለስበታለን በኢትዮጵያ በነበሩበት ወቅት በጠቅላይ አቃቤ ህግነት ይሰሩ የነበሩትና አነጋጋሪ የነበሩት ባለስልጣን አሁን ላይ አምባሳደር ከተደረጉ በኋላ ከሚዲያ ጠፍተው ከርመው ዳግም ተከስተዋለም ባለስልጣኑ ዳግም የተከሰቱት በምን ጉዳይ ነው ምላሹን ይዘናልም ውድ ከላይ ሰማቸኋቸውን አረስተ ዜናዎች በዝርዝር እንመለከታለን አብራችሁን ቆዩም አብራችሁን ስለምትቆዩም እናመሰግናለን በአማራ ክልል በኦሮሞ አማራ ተወላጆች መካከል ተፈጠረ በተባለው ግጭት የሞቱት ሰዎች ቁጥር ሁለት መቶ ሳይደርስ እንደማይቀር የኢትዮጵያ የህዝብ ባጠባቂ ተቋም ኃላፊ ዶክተር እንዳለ ሀይሌ ገለጹ ሀላፊው ከተፈናቀሉ ሰዎች አገኘን ባሉት መረጃ መሰረት እስከ 200 የሚደርሱ ሰዎች ከሁለቱም ወገን ሞተዋል ብለው እንደሚያምኑ ለሮይተርስ ዜና ምንጭ ተናግረዋል ነገር ግን የሟቾች ቁጥር ገና በትክክል መጣራት አለበት ብለዋል ዶክተር እንዳለ ግጭቱን ተከትሎ ሰሜን ሸዋ ዞን ውስጥ 1 ለ የሚጠጉ ሰዎች መፈናቀላቸውን የገለጹት የ ዘገባ ጠባቂ ተቋም ኃላፊ አጣዬ ውስጥ ከ 2 እስከ 25 በመቶ የሚሆኑት ቤቶች መቃጠላቸውን ተናግረዋል ከዚህ በተጨማሪ በኦሮሚያ ልዩ ዞን ሌሎች 78000 ገደማ ሰዎች በተመሳሳይ መፈናቀላቸው ተገልጿል በቅርቡ በአጣዬ አካባቢ ከነበረው ግጭት በኋላ በአማራ ክልል በተለያዩ ከተሞች ግድያና መፈናቀሉ እንዲቆም የሚጠይቁ ሰላማዊ ሰልፎች ቀጥለዋል ከሰሞኑ በኦሮሚያና ደቡብ ክልሎች የተፈጸሙ ግድያዎችን እየተከታተለ መሆኑን የኢትዮጵያ ሰብዊ መብቶች ኮሚሽን ሰመኮ ገለጸ ሰመኮ እንዳስታወቀው በጅማና አማሮ የታጠቁ ኃይሎች በከፈቱ ተኩስ ሰላማዊ ዜጎች ሙተዋል በንጹሐን ዜጎች ላይ የሚደርሱ ጥቃቶች መደጋገማቸውን ና መስፋፋታቸውን ያስታወሰው ኮሚሽኑ የጸታ መዋቅሩ የመከላከል ና ዝግጁነት አቅም ሊሻሻል እንደሚገባ ማሳስቧል ኮሚሽኑ በኦሮሚያ ክልል ጅማሊሙ ኮሳ ወረዳ ቀጮ ክርካርና ጋሌ ቀሌ ቀበሌ መያዝ 15 ቀን 2013 ዓ በታጠቁ ኃይል ጥቃት መድረሱን በተመሳሳይ በደቡብ ክልል አማሮ ልዩ ወረዳ ዳኖ ቀበሌ በመያዝ 14 ታጣቂዎች ስድስት ሰዎች እንደገደሉ የአካባቢው አስተዳደር ማሳወቁን የገለጸው በሁለቱ ክልሎች የተከሰቱትን የንጹዋን ዜጎች ግድያ እየተከታተለ እንደሚገኝ የገለጸም ሲሆን በኮሳ ወረዳ የደረሰውን አደጋ ተከትሎ በዕለቱ የክልልና የፌዴራል ጸጥታ ኃይሎች ወደ አካባቢው መሰማራታቸውን መረዳቱን ገልጿል የፌዴራል የፌዴራልና ክልል አካላት ተገቢውን አፋጣኝ ምላሽ እንዲሰጥ በቅርበት እየተነጋገረ መሆኑን ገልጾ የክትትል ተግባሩ እንደሚቀጥል በነዋሪዎች ላይ ተጨማሪ ጉዳትና የሰዎች ሞት ለመከላከል አፋጣኝ እርምጃ እንዲወሰድ ያሳሰበው ኮሚሽኑ በንጹሐን ሰዎች ላይ የሚደርሱ ጥቃቶች ተደጋጋሚነትና መስፋፋት የጸጥታ መዋቅሩ የመከላከልና ዝግጁነት አቅም ከፍተኛ መሻሻል ሊደረግበት እንደሚገባ ባወጣው መግለጫ አሳስቧልም የታላቁ የኢትዮጵያ ዳሴ ግድብ ሙሌት የሚፈጸመው ሶስቱም ሀገራት በተስማሙባቸው መሪዎች መሰረት መሆኑን የግድቡ ቴክኒክ ጉዳዮች የኢትዮጵያ ተደራዳሪ ኮሚቴ አባል ኢንጂነር ጌዲዮን አስፋው ተናገሩ ኢንጂነር ጌዲዮን የግድቡ ብሔራዊ ቴክኒክ ኮሚቴ ሰብሳቢም ናቸው የግድቡን ሙሌት አስመልክተው ከአዲስ ዘመን ጋዜጣ ጋር ቆይታ ያደረጉት ሰብሳቢው ሙሌቱ የሶስቱ ሀገራት ተወካይ ባለሙያዎች በሰሩት የሙሌት ሰንጠረዥ መሰረት የሚፈጸም መሆኑን ገልጸዋል የሙሌት ሰንጠረዡ አምስት አምስት ሆነው ከእያንዳንዱ ሀገር በተውጣጡ 1

ባለሙያዎቹ እንደ ኢሮያን አጣጠር በ2018 ተሰብስበው በነበሩበት የአገሪቱ የውሃ የውጭ ጉዳይና የደህንነት ሚኒስትሮች የተወከሉ ናቸው ባለሙያዎቹ በዝርዝር ተወያይተው ባቀረቡት የተሟላ ሀሳብ መሰረት ረቂቅ የሙሌ ሰንጠረዡ ተዘጋጅቷል በሰንጠረዡ መሰረትም ግድቡ በሐምሌ ና ነሐሴ ወራት እንዲሁም ዝናቡ ቀጣይነት ካለው በወረሃ መስከረም ሊሞላ ይችላል እንደ ኢንጂነር ጌዲዮን ገለጸ የግድቡ የመጀመሪያ ዙር ሙሌት በዚሁ መሰረት እንደተከናወነው ሁለተኛው ዙር ሙሌትም በእንዲሁ አይነት መንገድ የሚፈጸም ይሆናል ብለዋል ሙሌቱ ይጎዳናል የሚል ነገር ሊነሳ የሚገባ እንዳይደለም ነው ኢንጂነር ጌዲዮን የተናገሩትም ኢትዮጵያ ሙሌቱን በተመለከተ ቀደም ብላ ያሳወቀችው ጉዳይ በመሆኑ ከዚህም በላይ በሶስቱ ሀገራ ስምምነት የተደረገ በመሆኑ ለወደፊት በሚደረጉ ድርድሮች ላይ ምንም አይነት ተጽዕኖ እንደማያመጣም ገልጸዋል ኢትዮጵያ በአጠቃላይ የግድቧ ሞላል ዙሪያ ስምምነት ላይ መድረስ የሚያስችል ግብዣ ማቅረቧን የጠቆሙት ተደራዳሪው በሱዳንና በግብጽ በኩል ቅን አስተሳሰብ ቢኖር የመጀመሪያው የውሃ ሙሌ ስምምነት መፈረም ይቻል ነበር ብለዋል ጉዳዩ በቀጣዩ የቶች ዳግም ይታያል ተብሎ እንደሚጠበቅም ተናግረዋል ሱዳን ከሰሞኑ የግድቡን ጉዳይ ወደ ዓለም አቀፍ ፍርድ ቤት እንደምትወስዶ አሳውቃለች ይህም በተመለከተ የተጠየቁት ኢንጂነሩ ሀገራት የሚመስላቸውንና የሚያዋጣቸውን እርምጃ ሊወስዱ ይችላሉ ብለዋል ሱዳንም ያዋጣኛል ብላ ካሰበች መሄድ እንደምትችል በመጠቆም ሆኖም አንዱ ስላቀረበ ብቻ ዝም ተብሎ የሚወሰን ጉዳይ እንደሌለ ማወቁ ትልቅ ነገር ነው ነው ያሉትም የግድቡ ዙር ሙሌት በመጪው ክረምት እንደሚፈጸም ይጠበቃልም ስራዎች በመጠናቀቅ ላይ ናቸው የተባለ ሲሆን የግድቡ ሁለት የውሃ ማስተንፈሻዎች ተጠናቀው ስራ መጀመራቸውን የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጀነር ስለሺ በቀለ ማስታወቃቸው የሚታወስ ነው ኢትዮጵያ ለሁለት አዳዲስ የቴሌኮም ኦፕሬተሮች ፍቃድ ለመስጠት ያወጣቸው አለም አቀፍ ጨረታ ተዘጋም ኢትዮጵያ ለሁለት አዳዲስ የቴሌኮሚኒኬሽን ፈቃዶች ላወጣችው ጨረታ አለም አቀፍ የቴሌኮም ኩባንያዎች ሰነድ አስገቡም። የኢትዮጵያ ኮሚኒኬሽን ባለስልጣን ለሁለት አዲስ የቴሌኮሚኒኬሽን ፈቃድ ያወጣው ጨረታ በዛሬ ሁለት መዘጋቱን የገንዘብ ሚኒስቴር አስታውቋል በዛሬ ለት በተካሄደው የጨረታ መክፈቻ ስነስርዓት ላይ በጨረታው ላይ ለመሳተፍ ሰነድ ያስገቡ ኩባንያዎች ስም ዝርዝር ይፋ ተደርጓል በዚህም ግሎባል ፓርትነርሺፕ ኢትዮጵያ በተባለ ተቋም ስም ሳፋሪም ከኬንያ ቮዳፎን ከብሪታንያ ቮዳኮም ከደቡብ አፍሪካ ሲዲሲ ግሩፕ ከብሪታንያና ና ሰሚቶሞ ኮርፖሬሽን ከጃፓን በጥምረት እንዲሁም ኤቲኤን ከደቡብ አፍሪካ ሰነድ አስገብተዋል የሚሰጡት ሁለት የቴሌኮሚኒኬሽን ፍቃዶች አሸናፊዎች ባለስልጣኑ በተረከባቸው የጨረታ ሰነዶች ላይ የሚያከናውነውን የቴክኒክ እና የፋይናንስ ግምገማዎች ካጠናቀቀ በኋላ የሚገለጽ መሆኑ ታውቋል ባለስልጣኑ ከኢትዮ ቴሌኮም በተጨማሪ ለሁለት ኩባንያዎች የቴሌኮም አገልግሎት ፈቃድ ለመስጠት ባሳለፍነው አመት ግንቦት ወር ላይ የፍላጎት መግለጫ መጠየቀ አውጥቶ እንደነበር ይታወሳል ይህንን ተከትሎም ህዳር 18 ቀን 2013 ዓም ዓለም አቀፍ ጨረታ ማውጣቱ አይዘነጋም ሂደቱ መንግስት የገጠመውን የውጭ ምንዛሬ ጥረት ለመፍታትና ና ውድድርን ለመፍጠር ካቀዳቸው የአገር በቀል ኢኮኖሚ ማሻሻያ አጀንዳዎች አንዱ መሆኑም ተጠቅሷል የተባበሩት መንግስታት የህዝብ ፈንድ ለትግራይ ቀውስ 12 ሚሊዮን ዶላር ያስፈልገኝ አለ ድርጅቱ ሊያደርገው የወጠነውን የተራዶ ስራ በተመለከተ ይፋ ባደረገው እቅድ ነው ይህንን ያለው በጎርጎርሲያኑ 2021 አስቸኳይ እርዳታ ይሻሉ የተባሉ ዜጎች ባሉባቸው ትግራይ አማራና አፋር ክልሎች እርዳታ ለማድረግ እቅድ መንደፉን ድርጅቱ በኢትዮጵያ ቢሮ ድረገጹ አሳውቋል ድርጅቱ ለነጥብ 3 ሚሊዮን ክፉኛ የተጎዱ ሰዎች ሴቶችና ህጻናት እንዲሁም ፆታዊ ጥቃት ለደረሰባቸው ዜጎች እጁን እንደሚዘረግ ጸጋም ተናግሯልም ከሰሞኑ የኢትዮጵያ ብሔራዊ ባንክ ወደ ሰባት የሚሆኑ ባንኮችን አዳዲስ የመተማመኛ ሰነድ ወይም ኤልሲ እንዳይከፍቱ ማገዱን ተከትሎ ባንኮቹ ከግድ ለመውጣት ሲሯሯጡ መሰንበታቸው ተሰምቷል ከትልቅ እስከ ትንሽ ባንኮችን ያዳረሰው የኢትዮጵያ ብሔራዊ ባንክ እርምጃ ተግባራዊ የተደረገው ባንኮቹ ቀደም ሲል አብረዋቸው ለእሰሩ የውጭ ባንኮች ለጻፉት መተማመኛ ሰነድ ወቅታዊ ክፍያ ባለመፈጸማቸው ነውም ተብሏል የኢትዮጵያ ብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት አቶ ፍቃዱ ድጋፌ ስለ እግዱ ከካፒታል ያለቀረበላቸው ጥያቄ ሲናገሩ ብሔራዊ ባንኩ ና ምክር ላይ ትኩረት ይሰጣል ሆኖም ተደጋጋሚ ስጠት የፈጸሙት ላይ እርምጃ ተወስዷል ብለዋል በሳምንቱ መጨረሻ ካፒታል ከምንጮች የሰማሁት እንዳለው ከሆነም እግድ ከተጣለባቸው ሰባት ባንኮች መካከል አምስት የሚሆኑት የተከማቸ ክፍያቸውን ፈጽመው ራሳቸውን ነጻ ማድረግ ችለዋል ዘገባው የካፒታል ጋዜጣ ነው ኦሮሚያ ክልልን እያስተዳደረ ያለው መንግስትና ፓርቲ ግምገማ ተቀምጦ አልተባለም በኦሮሚያ የክልሉ መንግስትና የገዢ ፓርቲ ግምገማ ዛሬ በአዳማ ተጀምሯል የክልሉ የኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ግዛቸው ገቢሳ ለሸገር እንደተናገሩት የልማት ስራዎች የክልሉ የሰላም ይዞታ ና ለቀጣዩ ሀገር አቀፍ ምርጫ እስካሁን የተደረጉ ዝግጅቶች በመድረኩ ከሚታዩ ጉዳዮች መካከል ናቸው ብለዋል በመድረኩ የሚታዩት ጉዳዮች ቀደም ብለው በየደረጃው ሲገመገሙ የመጡ ናቸው ያሉት አቶ ግዛቸው አሁን ማጠቃለያ እንደሚበጅላቸውም ተናግረዋል እስከ ነገ በሚቆየው ግምገማ ላይ ርዕሰ መስተዳደር ሽመልስ አብዲሳ አፈጉባኤ ሎሚ ና ሌሎች ያክልሉ ከፍተኛ ባለስልጣናት የተሳተፉ እንደሚገኙም ሸገር ዘግቧል በግንባር የተሸነፉ ኃይሎች በአስተኛ መረጃ ህዝብን የማደናገር ተግባር እየሰሩ መሆናቸው ተጠቆመ በግንባር የተሸነፉ አገር አፍራሽ ኃይሎችና ሌሎች አካላት በዲጂታል ሚዲያ ስሜ ማጠልሸት አስተኛ መረጃዎችን በማቀናበር ህዝብና አለም ማህበረሰብ የማሳሳት ስራዎች መስራታቸውን አምባሳደር ብርሃኑ ጸጋ የገለጹ በጅቡቲ የኢትዮጵያ ኤምባሲ ለኢትዮጵያንና ትውልደ ኢትዮጵያን የኢፍጣር መርሃ ግብር አዘጋጅቷል ምርሃ ግብሩን በንግግር የከፈቱት በጅቡቲ የፌድሪ ልዩ ባለሙሉ አምባሳደር ብርሃኑ ጸጌ በመከላከያ ሰራዊት ላይ በሰሜን ህዝ በተፈጸመውና ታሪክ ይቅር የማይለው አረመናያዊ ጥቃት ተከትሎ ህግ የማስከበር እርምጃ መደረጉንና በስኬት ማጠናቀቅ መቻሉን አስታውሰዋለ በግንባር የተሸነፉት ሀገር አፍራሽ ኃይሎች ና ሌሎች አካላት በዲጂታል ሚዲያ የተሳሳተ መረጃዎችን በማቀናበር ህዝብና አለም አቀፉ ማህበረሰብ የማሳሳት ስራዎች መስራታቸውንም ጠቅሰዋለ በዚህም በውጭ በተለይም በአውሮፓ ሰሜን አሜሪካ የሚገኘው ኢትዮጵያና ትውልደ ኢትዮጵያ እውነታውን በአካልም ሆነ በሳ በር ሚዲያው ለዓለም አቀፉ ማህበረሰብ ለማሳወቅ ሰፊ ስራዎችን እየሰራ መሆኑን አምባሳደር ብርሃኑ ገልጸዋል በሌላ በኩል በኢትዮ ሱዳን የድንበር ጉዳይ በህዳሴ ግድብ በቀጣይ በኢትዮጵያ በሚካሄደው ብሔራዊ ምርጫ ዙሪያ ሰፋ ያለ መግለጫ ሰጥተዋል በወቅቱም ኢትዮጵያያንና ትውልድ ኢትዮጵያን በበኩላቸው ዲሞክራሲን የማስፈንና ሰላም የማስጠበቅ ኃላፊነት የህዝብም ድርሻ መሆኑን ጠቅሰዋል ከውጭም ከውስጥም አገር ለማሸበር ለሚሰሩ ኩያሌዎች አጀንዳ መሳሪያ ላለሙን አንድነታችንን ማጽናት ይጠበቅብናል ብለዋል ማህበራዊ ሚዲያዎች ላይ የሚንሸራሸሩ መረጃዎችን የማጣራትና ለሀገር በሚበጅ መንገድ በኃላፊነት የመጠቀም እንዲሁም እውነታውን በንቃት ለዓለም አቀፉ ማህበረሰብ ማድረስ የዜግነት ግዴታ መሆኑን ማንሳታቸውን ከውጭ ጉዳይ ሚኒስትር ቃል አቀባይ ጽፈት ቤት የተገኘ መረጃ ያመለክታል ሲል ዋልታ ዘግቧል